እሺ ልጆች እስቲ እና መጀመሪያ በስማ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን እግዚአብሔር የሚወዳችው በቸርነቱ በመህረቱ የሚያሳድጋችው ልጆቹ ደግሞ ለኛ የሰጠን ልጆቻችን ህፃናት እንደምን ሰነበታችሁ እንደምን ከረማችሁ እግዚአብሔር አሜን የአምላካችን የልሁል እግዚአብሔር ስሙ የተመሰገነ ይሁን እንደ እንደናንተ ያሉ ደግሞ ብዙ ልጆች የእናንተ ወላጆች ደሞ ሌሎችም ወላጆች በየቤታቸው ሆነው ከኛ ጋር ሊማሩ አሁን ተዘጋጅተዋል ስለዚህ ከሁሉ አስቀድሞ ደናደራችው ማለት ያስፈልጋል አይደል አይደል እሺ ስለዚህ ዞር ብላችሁ ወደዛ ሁላችሁ እቤት ያሉትን እንደምን አደራችሁ በሏቸው ውስ እንደምን አደራችሁ እንደዚህ ብላችሁ ነው ጎንበስ ይባላል እኮ አይደል እንደምን ጎንበስ ብሉ እስቲ እንደምን አደራችሁ አዎ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደል እናንተም ብትሆኑ ከቤታችሁ እንደዛ ነው የምትሉት እሺ እንግዲህ ዛሬ ደግሞ ለዚህ ሳምንት ያዘጋጀሁላችሁ ታሪክ የአንድ ሐዋርያ ቅዱስ የሆነን ሰው ታሪክ ነው እሺ አሁን በየያዝነው ወር በጥቅምት ወር ማለት ነው በጥቅምት ወር መታሰቢያቸው ከሚደረግላቸው ቅዱሳን አባቶቻችን መካከል አንዱ ቅዱስ ፊልጶስ ይባላል ማናልኳችሁ ቅዱስ አዎ ቅዱስ ፊልጶስ ወይም ሐዋርያው ፊልጶስ ይባላል የሱን ታሪክ ነው የምነግራችሁ ዛሬ እንግዲህ ፊልጶስ ማለት ስውር ማለት ነው ምን ማለት ነው ስውር ስውር ማለት ነው እንግዲህ ትርጉሙ ማለት ነው እና ፊልጶስ አሁን የምነግራችሁ ሁለት ፊልጶሶች አሉ በተለይ በመጽሐፍ ቅዱስ ውስጥ እንዳይምታታባችሁ አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጣቸው ደቀ መዛሙርት ከ መካከል አንዱ ስሙ ማን ይባላል ፊልጶስ ይባላል እኔ ግን አሁን የምነግራችሁ ታሪኩን ከ 12 ሐዋርያት መካከል ያለውን ሳይሆን ከ72ቱ አርድእት ከ72ቱ አርድእት አርድእት አገልጋዮች ረድ ማለት አገልጋይ ማለት ነው አገልጋዮች መካከል አንዱ የሆነውን ነው እሺ እነዚህም ከጌታ ግር ስር ቁጭ ብለው ተምረዋል ግን ጌታችን ለደቀ መዛሙርትነት ቅድሚያ አስራ ሁለቱም መርጧል ከዚያ ግን ሰባ ሁለት ደግሞ ሌላ በተለያየ መንገድ የመጡ አሉ ሰላሳ ስድስት ደግሞ ቅዱሳን ሴቶች አሉ እነዚህ ሁሉ ሲደመሩ በተደጋጋሚ ሰምታችኋል አንድ መቶ ሀያ የጌታ ቤተሰብ ቆበዞች ናቸው ከነዚህ መካከል ከሰባ ሁለቱ እት አንዱ የሆነው ዛሬ የታሪኩም ነገራችሁ የማን ነው አልኳችሁ ቅዱስ ፊልጶስ በሉ የስሙ ማለት ነው ስውር ማለት ነው ከስንት ከየት ነው የሚደመረው ከሰባ ከሰባ ሁለቱ እት መካከል ነው የሚደመረው እችን መጀመሪያ በደንብ ያዙ እሺ እንግዲህ ቅዱስ ፊልጶስ የተወለደው በቂሳሪያ ነው በቂሳሪያ ቤት አልኳችሁ በቂሳሪያ አዎ በቂሳሪያ ባለች አንድ ወንዝ ዳርቻ አካባቢ ነው የተወለደው እና የመጀመሪያም ደግሞ ጌታችንን የጌታችንን ትምርት አምሮ የተከተለው ጌታችን በዚያ ያስተምርበት ከነበረው ቦታ አንዷ ቂሳሪያ ነች በቂሳሪያ ሲያስተምር ሰምቶ ነው ጌታችንን የተከተለው ግልጽ ነው አይደል አሁን እንግዲህ በዚያ በቂሳሪያ ሆኖ በኋላ ጌታችን መናይታችን ኢየሱስ ክርስቶስ ያስተማረውን ትምርት አብሮ እየተከተለ ሲማር ተአምራቱን ሲመለከት ደግሞ በኋላ ጌታችን በርገቱ በትንሳኤው የገለጠው ምስጢር እሱም እየሰማ ቆይቶ ነበረ መጨረሻ እንግዲህ ጌታችን ወደ ሰማይ ካረገ በኋላ በአርባኛው ቀን መንፈስ ቅዱስን ለ120 ቤተሰብ ልኮላቸው ነበር አደል ይህም ጠራቅሊጦስ የነበረ ጊዜ ተማምረናል አደል አዎ ስለዚህ ከዚያ መካከል አንዱ ፊልጶስ ነበረ በኋላ ሐዋርያት በዚያ በሚያስተምሩበት አካባቢ ላይ ስራ ይበዛባቸዋል ለምን በጣም ብዙ ህዝብ ስለሆነ ይከተላቸው የነበረው ማስተማርም እንደገና ማእድ ማዘጋጀትም ሁለቱንም ማከናወን ይከብዳል አይደል እንደ ሰው ስታስቡት ስለዚህ ማእድ እንዲያዘጋጁ እንዲላላኩ ከነዚያ ከመካከላቸው ሰባት ዲያቆናትን መሾም ነበረባቸው ስለዚህ ሐዋርያት ተመካከሩና ሰባት ዲያቆናትን ሾሙ ዛሬም የዲያቆናት አገልግሎት ለካህናት መላላክ ነው መላላክ ነው አገልግሎታቸው ስለዚህ ልክ እንደዛ እንዲያደርጉ እንዲላላኩ ሰባት ዲያቆናት ተሾሙ የዲያቆናቱ አለቃ ከተሾሙት መካከል ስጢፋኖስ ይባል ማን ነው ቅዱስ ስጢፋኖስ ከዚያ ደግሞ ሌሎቹ ዲያቆናት መካከል አንዱ ይሄ ከሰባ ሁለቱ አርድት መካከል አንዱ ነው ያልኳችሁና ዛሬ ታሪኩም መነግራችሁ ቅዱስ ማን ነው ፊሊጶስ ነው ስለዚህ ከ ሁለቱ አርድእትም ወገን ነው እንደገና ደግሞ ከተመረጡት ሰባት ዲያቆናት መካከል በኋላ መጀመሪያ በዚያ አካባቢ ሰማዕትነትን የተቀበለው ቅዱስ ስጢፋኖስ ነበር በጌታችን ትምህርት የማያምኑ ብዙ ትዕቢተኞች ነበሩና ጌታን ያንገላቱት አይሁድ በዚያ አካባቢ የነበሩ ሰዎች ያሳድዷቸው ስለነበር ስጢፋኖስን በድንጋይ ወግረው እንደገደሉት ታስታውሳላቸው አይደል ቀዳሚ ሰማት የመጀመሪያው ሰማት የሚባለውም ለዛ ነው ከነዛ ሁሉ 120 ቤተ ቤተሰብ መካከል ቅድሚያ በሰማዕትነት ያረፈ ቅዱስ ስጢፋኖስ ስለሆነ ቀዳሚ ሰማዕት ተብሏል የስጢፋኖስ ሞት ግን ልጆች በዚያ የነበሩትን ክርስቲያኖች እንዲበተኑ አድርጓቸው ነበር በአንድ ቦታ ሆነው በነፃነት አምልኮታቸው እንዳይፈጽሙ ሰው እንዳያስተምሩ ያሳድዷቸው የነበሩ ሰዎች በስጢፋኖስ ሞት ስላጸኑባቸው መከራ ሁሉም ተበተኑ ሲበተኑ ግን የተማሩትን ቃል ለሌሎች ማስተላለፍ እንደሚገባቸው ጌታችን የነገራቸውን ቃል ስላልረሱ ፊልጶስም ልክ እንደ ሌሎቹ ሰማርያ በምትባል ቦታ ያስተምር ነበር ቤት አልኳችሁ የተወለደው ግን የት ነው ቂሳሪያ እንዳይምታታባችሁ እሺ ያስተማረባት ቦታ የት ነች አሁን ወዲያው ሰማርያ አስተምር ነበረ ከስጢፋኖስ ሞት በኋላ ማለት ነው በኋላ አሁን አንድ ታሪክ ልንገራችሁ እዚህ ውሃ እያይ ከፊልጶስ ጋር የሚያያዝ በሚያስተምርበት አካባቢ አንድ ጠንቋይ ነበር አስማተኛ ነበር አስማት ማለት ስም ከሚለው የመጣ ነው ስሞች ማለት ነው ግን አስማት የብዙ ስሞች ማለት ነው ይሄ ሲሞን የሚባል ጠንቋይ ወይም አስማተኛ ግን የአጋንንትን ስም እየጠራ አጋንንት እየመጡ እያገዙት ተአምር እያሳየ ሰዎችን ያጭበረብር ነበር ስሙ ማን ነው የጠንቋዩ የመሰሪው ስም ነው ስሞን ሳውን ሲሞን በሉ ሲሞን ሲሞን በኋላ እሱ ህዝቡን እየሰበሰበ ታምር እያደረገ ያዛ እንደው በቃ እኔ ነኝ ከሁሉ የተሻልኩት እንደውም አልፎ ምን ያለ መሰላችሁ ለማዳን የመጣውት እኔ ነኝ እንደገና ደግሞ ቆየት እያለ መንፈስ ቅዱስ እኔ ነኝ እያለ ይናገር ነበር ይሄ የክህደት ትምህርቱ ደግሞ በሰዎች ሰርጾ ሰዎች ተሳስተው እንዳይቀሩ ፊሊጶስ ያስተምር ነበር እንደውም እግዚአብሔር እየረዳው منا አረገ መሰላችሁ ሲሞን አጋንንትን እየሳበ ማድረግ የማይችላቸውን ድንቅ ድንቅ ታምራትን ፊሊጶስ ያደርግ ነበር ደግሞ የሚያስተምረው ትምህርት እውነተኛ ነበር እና ግማሹ ታምራቱ ግማሹ ትምርቱን እያዩና እየሰሙ ሲሞን እንትተው ህዝቡ ፊሊጶስ መከተል ጀመሩ ምክንያቱም ፊልጶስ የሚያስተምረው የጌታችን የመዳኒታችን የኢየሱስ ክርስቶስን ትምህርት ቃል ነበር የሚበልጠው ሄኖ አይደል ስለዚህ ወደ ልባቸው ሲመለሱ የሲሞንን የተው ወደ ፊልጶስ ሲሄዱ ነበር ፊልጶስ ታዲያ እንደዚህ ሰዎች ከሱ ጋር መከተላቸው ሲመለከት የውስጡን በውስጡ ይዞ ሲሞን ትምርቱንም እየሰማ ስለነበረ አምኛለሁ ብሎ ተጠመቀ የአመናፍቁ አስማተኛው ማን ሲሞን ነገር ግን ቆየት ብሎ የተመለሰው ከልቡ አልነበረምና ፊሊጶስ ያደርግ የነበረውን ታምራት እሱ ለማድረግ ፈልጎ በወርቅና በገንዘብ ያን ታምራት መግዛት ፈለግ ከእግዚአብሔር የሆነ በብርና በገንዘብ ይገኛል እንዴ አይገኝም ብርና ገንዘብ ሀላፊ ጠፊ ነው የእግዚአብሔር ቃል ግን ምንድን ነው ሄያው ነው ዘላለማዊ ነው ስለዚህ ዘላለማዊውን ሄያው የሆነውን ቃል በሚጠፋው በገንዘብ በወርቅ በብር ለመግዛት ፈለገ አንደኛ ከባድ ስህተቱ ይሄ ነው ግልጽ ነው አይደለ ይሄን በማድረጉ መንፈስ ቅዱስን በመሳደቡ በዚያ ላይ ደግሞ አሁን እንደነገርኳችሁ አይነት ከመንፈስ ቅዱስ ጋር ከኢየሱስ ክርስቶስ ጋር የሚጻረን ትምህርትን በማስተማሩ ምክንያት ሲሞን ሲሞን ርዕሰ መናፍቃን ተብሏል ርዕስ ማለት ራስ ታውቃላቸው አለን ራስ ከሰውነታችን የት ነው የሚገኘው ከላይ ነው ከታች ነው ከፍ ያለ ነው ማለትነውአ ስለዚህ የመናፍቃን ዋና ነው ራስ ማለት መናፍቃን የክህደት ትምህርት እያስተማሩ ሰዎችን ከበረቱ ከቤተ ክርስቲያን የሚያርቁ ናቸው ለእነዛ ዋነኛቸው ጀማሪያቸው ሲሞን ነው ተብሎ ጥጣት ተቀቷል። ግልጽ ነው አደለ ስለዚህ ማመኑ ስተት መሆኑ እንድታውቁ ነው ታሪኩ በዋነኝነት የፊሊጶስ ነው ፊሊጶስ ግን ባስተማረው ትምህርት ሲሞን ከነሰራዊቱ አፍሮ የጌታችን ኢየሱስ ክርስቶስ ትምህርት በአለም መስፋፋት ጀምሯል በኋላ ይህ ታሪክ ከተፈጸመ በኋላ ግን ቅዱስ ፊልጶስን የእግዚአብሔር መልአክ መጥቶ ትእዛዝ ይሰጠዋል ምን አለው ጋዛ ወደምትባል ቦታ ሂድ አለው እንግዲህ ቅዱሳ ሐዋርያት ፊልጶስንም ጨምሮ የሚሄዱበት ቦታ ዝም ብለው ስለፈቀዱ አይደለም የትም ቦታ የክርስቶስን ቃል ማስተማር ይገባል ግን ተከፋፍለው ስለሆነ በአለም ዳርቻ የሚሄዱት አንዳንዴ ሁለት አንዳንዴ ሶስት እየሆኑ አንዳንዴ ለብቻቸው አንዳንድ የሆኑ ነበር የሚሄዱት በኋላ ግን የሚልካቸው የሚመራቸው መንፈስ ቅዱስ ነበርና ለፊልጶስም ከኢየሩሳሌም ተነስተህ ካለህባት ቦታ ጋዛ ወደምትባለው ቦታ ሂድ ብሎ አዘዘው ፊልጶስም የእግዚአብሔርን መልአክ ትእዛዝ ተቀብሎ ጋዛ ወደምትባለው መንገድ ሄደ ጋዛ ግን ለመሄድ በረሃ አቋርጣቸው የምትሄዱባት ሀገር ስለነበረች በመካከል አንድ ሰው በሰረገላ ተጭኖ ሲመጣ አየው ከርቀት በኋላ የእግዚአብሔር መልአክ መጣና ወደዚያ በሰረገላ ወደሚመጣው ሰው ፈጥነህ ተጓዝ አለው ያ በሰረገላ የመጣው ሰው ማን ቢሆን ጥሩ ነው የኢትዮጵያዊቷ ንግስት ህንደኬ ማናት ንግስቲቱ የእሷ የሷ ጃንደረባ ጃንደረባ ማለት ባለ ማለት ነው ስልጣኑ ደግሞ ወንድ ይባላል። ምን ይባላል ወንድ ማለት በገንዘቧ ላይ የተሾመ ማለት ገንዘብ መቼም አይጠፋችሁ ማለት ገንዘብ ላይ የሚሾም ሰው ደግሞ ታማኝ ሆነ አለ ስለዚህ የንግስቲቷ ታማኝ የሆነ ኢትዮጵያዊው ጃንደረባ ባኮስ ነበር ማነው ነው ወይም ደግሞ አቤላክ ይባላል እስቲ ባኮስ ወይም አቤላክ በሉ ባኮስ ወይም አቤላክ ምናዊ ነው ባኮስ ኢትዮጵያዊ ኢትዮጵያዊ ንግስቲቱ ነው ህንደኬ በሉ እስቲ አው እንደኬ እንደኬ ንግስት የነበረ ንግስት በጀሮ ወንድ የነበረው ኢትዮጵያዊ ጃንደረባ በሰረገላ ተጭኖ ይመጣ ነበር የሚመጣበት ምክንያት ምን ነበር መሰላችሁ በኢየሩሳሌም ኢትዮጵያውያን እየሄዱ የኦሪትን እምነት ያምኑ ስለነበረ የአይሁድ ፋሲካ ሲከበር ኢየሩሳሌም እየሄዱ ይሰግዱ ነበር ይህንን ስርዓት ለመፈጸም ነበር በሰረገላ ላይ ቁጭ ብሎ የኢሳይያስን ትንቢት እያነበበ እንግዲህ ባለጸጋ ነው ባለስልጣን ነው ብዙ ሀብት ያለው ሰው ነው ወደዚያ ይጓዝ ነበረ የእግዚአብሔር መልአክ ፊልጶስን ከዚህ ሰው ጋር እንዲገናኝ አዘዘው ሩጥና ድረስበት በሰረገላዋል ሰረገላ ታውቃላችሁ ከብረት ይሰራል አይደል ደሞ እንጨት ይኖርዋል የሚጎትቱት ምኖች ናቸው ፈረሶች ናቸው እና ፊልጶስን ሮጠህ ከዚያ ድረስ አለው በኋላ ፊልጶስ እየሮጠ ከሰረገላው ዘንድ ከተጫነው ከኢትዮጵያዊ ጃንደረባ ጋር ሲደርስ ኢትዮጵያዊ ጃንደረባ ፊልጶስ ማን ነው ባኮስ ቁጭ ብሎ እንዲ የተጠቀለለ ረጅም አውጥቶ የድሮ የብርሃና የሚመስል መጽሐፍ አላል የተዘረጋ ትልቅ እንደ ድሮ ወረቀት ስላልነበረ እሱ ላይ የኢሳያስን ነበር እንደሚነዳ አጠቦት በሸላሾቹን ፊት ዝም እንደሚል በግ አፉን አልከፈተም እያለ ኢሳይያስ የሚናገረውን የትንቢቱን መጽሐፍ ያነብ ነበር በኋላ ፊልጶስ አጠገቡ ሲደርስ ሰማውና ጥያቄ አቀረበለት አይ ሰዎች አያችሁ አክብሮት አላቸው ሰው ጥያቄ ሲጠይቃቸው ዝም ብለው አልፈው አይሄዱ እናንተም ስትጠየቁ እንደዛም አለበት አገባቡ መልስ ሰጥቶ ይሆናልን ይሆናል አይሆንም አይሆንም ብሎ መመለስ ያስፈልጋል በኋላ ያ ኢትዮጵያዊም ስነ መግባር ያለ ሰው ነበርና የጠየቀውን ጥያቄ መለሰለት ጥያቄው ግን ምን ነበር የምታነበውን ታስተውላለህን የሚል ነበር በኋላ ያም ባኮስ ኢትዮጵያዊ ጃንደረባ እኔ የንግስት ባለሟል ነኝ ሀብታም ነኝ እውቀት ያለኝ ነኝ ብሎ ሳይመካ በትህትና እንደዛ በእግሩ እየሮጠ ለሚመጣው ሰው በትህትና መልስ ሰጠው የሚያስተምረኝ የሚያስረዳኝ ሳይኗር እንዴት ይገባኛል ብሎ አለው ይህም ብቻ መሰላችሁ ያለው ያ በእግሩ እየሮጠ ይመጣ የነበረውን ፊልጶስን እባክህ ወደ ሰረገላው ውጣና ምን እንደሚል ታስተምረኛለህ ታስረዳኛለህ ብሎ ፊልጶስን ወደ ሰረገላው ጋበዘው ፊልጶስም ተቀመጠና ያ የኢሳይያስን ትንቢትና ሌሎች የሚነበቡትን መጽሐፍትን በዚያ በመንገዳቸው ሁሉ እያብራራ እያስተማረ እያሳመነ ወደ አዲስ ኪዳን ማለት ወደ ክርስትና እንዲመጣ እያሳመነ አብረው ቆዩ በኋላ ግን ያመነ እየተጠመቀ ምን ይላል ይድናል አደል አንዱ እምነታችን መሰረት ስለዚህ ባስተማረው ትምህርት አምኗል ጥምቀት እንደሚገባ ተረድቷል ባኮስ በኋላ በመንገድ ከአንድ ኮረብታ ስር የምትመነጭ አንድ ምንጭ ውሃ ተመለከቱ የዚህን ጊዜ ምን ቢል ጥሩ ነው ፊልጶስ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀ ጎበዝ ጠያቂ ነው ቶሎ ደግሞ ውሳኔ የሚወስል ጎበስ በኋላ ፊልጶስ ምን አለው ማስጠንቀቅም ስላለበት ማስጠንቀቅም ስላለበት ያመንክ ብትሆን ይሆንልል መፈጸም ትችላለህ ይፈጸምልል አለው ምን ብትሆን ያመንክ ስለዚህ መጀመሪያ ምን ይቀድማል ማለት ነው ማመን ይቀድማል ማለት ነው በኋላ እሱ ምን ብሎ መለሰለት ጌታችን መድኒታችን ኢየሱስ ክርስቶስ የህያው የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ምስክርነት ሰጠ በኋላ እና ሁለቱም ወደዛች ወደ ምንጮ ወርደው ፊልጶስ ባኮስን አጠመቀው ይህ የሆነበት ጊዜ 34 አመተ ምረት ነበር መቼ ነበር ጌታችን ሲወለድ ነዋል አንድ ብለን የጀመር ነው ስለዚህ ጌታችን ከተወለደ በስንተኛው አመት ማለት ነው በ34 ተኛው አመት በዚህ ጊዜ በአለም ውስጥ ማንም ክርስትናን የተቀበለ የለም ከእስራኤላውያን ውጭ ስለዚህ ከእስራኤል ቀጥሎ ክርስትናን በኢትዮጵያዊ ጃንደረባ ምክንያት የተቀበለች ማናት ማለት ነው ኢትዮጵያ ሀገራችን በማን ምክንያት በኢትዮጵያዊ ወጃንደረባ ስሙ ማን ነው ባኮስ ወይም ደግሞ አቤላክ ረስታችሁ አስላል ደግምናት አይደል አቤላክ አማካኝነት ያጠመቀው ደግሞ ማን ነው ፊሊፖስ ነበር ፊሊጶስ ነበር ስለዚህ ተጠመቀዛ ካጠመቀው በኋላ ግን ሐላፊነቱን ስለተወጣ ሌላ ደግሞ ስራ ስላለበት ፊልጶስን ከዚያ አካባቢ ላይ እግዚአብሔር ሰወረው እንዲያየው አልቻለም ማለት ነው ኢትዮጵያዊ ጃንደረባ እሱ ጃንደረባ ወደ ጉዳዩ ቀጠለ በኋላም ወደ ሀገሩ መጥቶ ከህንደኬ ጀምሮ እያስተማረ እያጠመቀ ክርስትናን በአቅሙ ማስፋፋት ጀመረ ደግሞ ቀጥሎ ሌሎች አስፋፍተዋል ኢትዮጵያ ውስጥ ፊሊጶስ ነው ግን አሁን ታሪካችን አይደለ ፊሊጶስ ከዚያ በኋላ ግን ከሱ ጋር ከተለየ በኋላ አዛጦን ወደሚባል ምን አዛጦን ወደሚባል ቦታ እንዲሄድ ደግሞ ያው መልሱ የእግዚአብሔር መልአክ አዘዘው በኋላ በአዛጦንም ሄዶ ሰዎችን ሲያስተምር ያመኑትን ሲያጠምቅ ቆይቶ ከርሞ በኋላ ወደ እድሜው ፍጻሜ ወደ ተወለደባት ቦታ ተመልሶ መጣ የትውልድ ቦታው ማን ነበረች ቂሳሪያ ነበረች ወደ ቂሳሪያ መጥቶ በዚያ የነበሩት ሳምራውያንን አይሁዳውያንን እነሱን ደግሞ የጌታችን የሱስ ቃል እያስተማረ እስከ ዘመኑ ፍጻሜ ድረስ ቆይቷል በመጨረሻ አሁን በዚህ ወር መታሰያው እናረጋግለት በጥቅምት 14 ቀን በጥቅምት 14 ቀን ይህን አገልግሎቱን ፈጽሞ አርፏል ሞቷል ማለት ነው ግልጽ ነው አዎ ገብታችኋል አዎ ፊሊጶስ ታላላቅ ነገራትን ካደረጉ ቅዱሳን ሐዋርያት አባቶቻችን መካከል አንዱ ነው ግን ከየትኞቹ ወገን ነው ሲቆጠር ከሰባ ሁለቱ አድነት ደግሞ ወይም ሐዋርያት ከሾማቸው ከሰባቱ ዲያቆናት ለኢትዮጵያ ግን ክርስትና እንድትቀበል ምክንያት የሆናት ሁሌ የምናመሰግነው አባታችን ነው ሁሉም ሐዋርያት አስተምረዋል እንደ ማቴዎስ ያሉ ደግሞ ከ ከአስራ ሁለቱ ሐዋርያት ወገን የሆኑ ኢትዮጵያ መጥተው እንዳስተማሩ አባቶቻችን ይናገራሉ እንኳን እነሱ አይደሉም አሁን በዚህ ወቅት የምናስበው ሌላ የመቤታችን ስደት አይደል እመቤታችን እንኳን ከልጅ ጋር መታ ኢትዮጵያን ባርካለች አይደል ባርካለች ክርስትና ግን ተስፋፍቶ ሐዋርያት ማስተማር ሲጀምሩ በኢትዮጵያዊ ጃንደረባ ምክንያት ክርስቲናን ኢትዮጵያ ተቀብላለች። እሱ ደግሞ ለነገስታቱ ቅርብ ነው ከንጉሱ የተጀመረ ደግሞ ወደ ታች ምህዱ አይቀር እንዲያያሉ እያመኑ ዛሬ ያለንበት ላይ ደርሰና አሁን ስለ ኢትዮጵያ ስለሆነ ነው እንጂ ብዙ ከዚያ ቀጥሎ ያሉ ቅዱሳን ይያነሳል ማውሳት መናገር እንችላለን ግልጽ ነው አዎ በዚህ ምክንያት ነው እንግዲህ ኢትዮጵያ ሀገራችን በቅዱስ ፊልጶስ ስም የታነጸ ቤተክርስቲያን ሁሉ አላት እዚህ አዲስ አበባ እኮ አለ ታውቃላችሁ ፊልጶስ ሲባል ሰምታችሁ አጣቁ እሺ ኮልፌ አጣና ተራ የሚባል ቦታ አለ እዛ ስትሄዱ ቤተ ክርስቲያን አለ በማንስም ነው የታነጸው በቅዱስ ፊልጶስ ነው እዚያ ደግሞ ሄዶ በአሉን ማክበር አሁን ከቤት የሚያሉ ማያውቁ ከሆነ የሚያውቁም ደግሞ በጥቅምት 14 እየሄዱ በአሉ ማክበር ይገባቸዋል እሺ ግልጽ ነው ገብቷችኋል የቅዱስ ፊልጶስን ረዴት በረከት ያሳድርብን እንዲሁ የኢትዮጵያዊ ጃንደረባ የባኮስን በረከት ያሳድርብን ሁል ጊዜ እንደምላችው እንደምላችሁ ጽኑ በእምነታችሁ ጠንክሩ በትምህርታችሁ ታዘዙ ለናት ለአባታችሁ ለተላላቆቻችሁ ደግሞ ተፋቀሩ አትጣሉ ሺ እርስ በርሳችሁ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ ኢትዮጵያ ደግሞ ምናችሁ ሀገራችሁ ሀገራችሁ እሺ ይህም በልባችሁ ጻፉ የተማራችሁትን ደግሞ ሄዳችሁ ለሌሎችም ንገሩ አሁንኛ ጸቦት አርገን የዛሬውን ደግሞ እንጨርሳለን ከዚያ በፊት ግን እንዴት አደራችሁ እንዳልናቸው ከቤት ያሉትን ደግሞ ሰላም ሁኑ በሰላም ያገናኝ በሏቸው ዞር ብላችሁ እስቲ ሰላም ሁኑ በሰላም አሁን ደግሞ ቅድም ጎንበስ ብላችሁ ነው ያላችሁ አሁን ደግሞ በጃችሁ እንደዚህ ብላችሁ ሰላም ሁኑ በሰላም ያገናኝ በሏቸው እስቲ ሰላም ሁኑ በሰላም ያገናኘ አሜን አሁን በዚህ ባትገናኙ ደግሞ በተራ እናንተ ቤታችሁ ሆናችሁ ትገናኙ አይደል ካያችሁ ትገናኛላችሁ አይደል አው የእግዚአብሔር ልጆች ደግሞ በመንፈስ ነው የምንገናኘው ሁሌ በአካል ብቻ አይደለም። እሺ ይሄ እንድታስቡ ነው ይበቃናል እንግዲህ የዛሬውን ጨርሰናል ደግሞ በሳምንት በሌላ ትምህርት እንገናኛለን እሺ በሉ አሁን ጸሎት እናደርጋለን ብድግ ብድግ በሉ ሁላችሁ ተነሱ ዝግጅቱ ተመልሰናል መዝሙሩን ለቀረቡልን ለተንድሞቻችን እግዚአብሔር አምላክ ቃሌቱ ያሰማለን አሜን ታሪኩን ለንገሩ ላስተማሩን ለአባታችን የታጡ እግዚአብሔር አምላክ ቃሌቱ ያሰማለን በድሚ መጸጋ ይጠብቅልን በመለው ዓለም የምትገኙ ወደ እግዚአብሔር ልጆች የዛሬ ዝግጅቶቻችን የተከታተላችሁትን ይመስሉ ነበረ ከዝግጅቶቻችን ብዙ ቁም ነገርና ትምህርት እንዳገኘችሁበት ተስፋ እናደርጋለን እነዚህን ዝግጅቶች በማስታወቅ እስከ መራ መራገር ውስጥ የሚደረስ አብራራች የቆየ ነው እኔ ምን ከብርሻለ እኔ ሱሌነ ተፈራ በጋራ በመሆን ነው በቅጤ ሳምንት መራ ግብር እስከምንገናኝ ጊዜ ሰላም እግዚአብሔር ከሁላችን ጋር ይሁን መልካም ዘመነ ጽጌ ይሁንልን